some tara salon. The guap for the አለማየሁ ሲሳይ ይባላለሁ። የምጀርሽን ኮራውረዳ የግብርና ባለሙያ ነኝ። እንግዲህ ዛሬ የምንገኘው እዚህ አርሶ አደር ጓሮ የተለያዩ አትክልቶችን እያለማ የሚጠቀም አርሶ አደር ጋር ነው የምንገኘውና እንደምታውቁት ጎመን ቲማቲምና ሌሎችንም አትክልቶች እያለማ ተጠቃሚ ይሆን ያለ አርሶ አደር ጋር ያለ ነው። ዩመርን ይባላለሁ። የምኖረው ቡለስላሴ ቀበሌ ነው። ጎጡ አብዮት ፍሬ ታገኘው ሲዩም ባላለሁ። ምኖረው አብዮት ፍሬ ነው። ቡለስላሴ ቀበሌ። እሺ እንግዲህ ዛሬ የመጣሁት ያው አንተ ጋር የተሻለ የጓሮ አትክልት ክብካቤ ስላለ እሱን ለማየትና ለመደገፍ ነው። እንዴት ነው ስራ? እሺ የጓሮ አትክልት ስራ እንግዲህ ቆንጆዬ ነው። አሁን ጎመን ተከያለሁ፣ ቃሪያ ተከያለሁ፣ ሰላጣ ተከያለሁ፣ እነዚህ የጓሮ አትክልት ቲማቲም ተከያለሁ፣ ድንች ተከያለሁ። እነዚህን ከቤቴ አልፎ ለገበያ በማውጣት የቤቴን ወጪ እሸፍናለሁ ማለት ነው። የጓሮ አትክልት በመትከልህን ወይም ደግሞ መዝራትህ ምንድን ነው የተጠቀምከው ጥቅም? ይህንን አትክልት በመትከልህ ወይም መዝራት የተጠቀምኩት ጥቅም አንደኛ ለቤት ምግብ አቅርቦት አቅርብ ያለው፣ ሁለተኛ ለገበያ አቅርብ ያለው፣ እንዲሁም ለአንዳንድ ለመወዳቸው የስራ ባልደረቦችም ጓደኞችም በስጦታ መልክ እንደዚህ ከቤት አልፎ የመስጠት እንትንን አግኝቼበታለሁ። ዘመድ ታፈራበታለሁ? ያው ዘመድ አፈራበታለሁ፣ ጎረቤት አፈራበታለሁ። እንደ እናንተ መሰል አርሶ አደሮች አሁን ምንድን ነው የምትመክሩት? እንደኛ አይነት አርሶ አደር የምንመክረው ከእንዲያውም እኔ ምንም አልሰራሁም ብዬ ነው እንትን የምለው፣ ከእኔ የበልጥ እንዲሰሩ ነው መክራቸው እኔና ጥቅሙን ወደ ስራ ሲገቡ እንደሚያዩት ይህንን ነው እኔ መመክራቸው። እሺ እኛ ቤት የወንድ ስራ የሴት ስራ የሚባል ነገር የለም። ልጃችን እንኳን ጭምር ሁለታችን እዚህ ጎናችን አድርገን ነው እየሰራን ቤታችን የምንደጉመው አትክልት የምንንከባከበው ማለት ነው። ስለዚህ ጓሮ አትክልት ስራ ላይ ባለቤትም ትሳተፋለች፣ አንተም ትሳተፋለህ፣ እቤትም ደግሞ አንተም እሷም በጋራ ነው የምትሰሩት ማለት ነው? አዎ ቤትም አብረን በጋራ ነው የምንሰራው ያለውን ነገር። ለሌላው አርሶ አደር የምመክረው ሁሉም በትብብር ይህን የአንተ ሳይባባል የጓሮ አትክልት ትንሽም ትሁን ቦታዋ ትንሽም ትሁን እሷ ላይ ያለችዋን ነገር ለጥቅም አውሎ ለሌላም መትረፍ መቻል አለብን። ሁልጊዜ ሁሉን ነገር ከገበያ ሳንገዛ ከቤት ያለውን ነገር ብንጠቀም የተሻለ ነው። ያው እንግዲህ ጓሮን እንዳየ ነው ተክሎችን አዛን ቀን የሰራው። ግን እንደው ጎመኑን እስኪ ከመጀመሪያ እስከ መጨረሻ ድረስ እንዴት ነው የሰራው እስኪ ንገረኝ። እሺ ይሄንን አትክልት መጀመሪያ ታዘጋጀው ሶስት ጊዜ ታርሷል። በአራተኛው ነው የተከልኩት እና እነዚህን ጎመኖች ስተክል ርቀቱ ከ35 እስከ 50 ሳንቲም ባለው ርቀት ነው የተከልኳቸው። ምክንያቱም ሰፋ ብሎ የመያዝ ቻንስ አለው፣ ቅጠሉ የመስፋት ባህሪ ስላለው ማለት ነው። የመጀመሪያው ኩትኳቶ የኮተኮትኩት በተተከለ ከሁለት ሳምንት በኋላ ነው። ሁለተኛውን ደግሞ ከአንድ ወር በኋላ ደግሜ ወፍሬዋለሁ። ጓሮ እንደመሆኑ መጠን ቀን በቀን ነው የማየው። በቃ ልክ እንደ አይን ብሌን ማለት ነው። ሁልጊዜ ነው የምከታተለው። የተባዬ ምናምን እንደዚህ የተለየ ነገር ካገኘውም የባለሙያ ድጋፍ በማገኘው እንትን ልክ እጠቀማለሁ ማለት ነው። ያው ከጎመን በተጨማሪ በስፋት የምሰራው ቲማቲም ነው። ቲማቲሙንም እንዲሁ ከሶስት ጊዜ እስከ አራት ይታረሳል። ይህ የሚተከለው ከአትክልት አትክልት ያለው ርቀት ከ35 እስከ 50 ሳንቲም ባለው ርቀት ይተከላል ማለት ነው። ልክ ይህንንም ቲማቲም እንደ ጎመኑ ቀን በቀን እያየሁ የባለሙያ ክትትል እና ድጋፍ በሚሰጠኝ እንትን ልክ እጠቀማለሁ ማለት ነው። እሺ ቲማቲሙን የኩትኳቶ አገልግሎት የሚያገኘው ከሁለት ሳምንት እስከ ሶስተኛው ሳምንት ባለው ሳምንታት ወይም ቀናት ውስጥ ነው። ሁለተኛው ደግሞ ከ3 ሳምንት እስከ 4 ሳምንት ወይም እስከ አንድ ወር ባለው ቀናት ውስጥ ኩትኳቶ ያገኛል ማለት ነው።
እሺ ይሄ ቲማቲም መኮትኮት ያለበት ወይም ጎመኑ መኮትኮት ያለበት አንደኛ ምርታማነቱን እንዲጨምር ነው ሁለተኛ አፈሩ ራሱ ባር ነገር ስለሚፈጠር እንደኛን ሲቆፈር ነው ወደ ፀሐይ ሲወጣ የሞት ባር ስለሚኖረው አትክልቱን በቀላሉ አያጠቁትም ፍሬያማ ይሆናል ምርት ይሰጣል ማለት ነው ማደርገው አንደኛ ለቤታቸው ይጠቀማሉ ሁለተኛ ጤንነት ያገኛሉ በዚህ በአትክልት ማለት ነው ሌላው ተጨማሪ ነገር አካባቢው ላይ ስድግጦሽ አይኖርም ምክንያቱም አትክልት ካለ ስድግጦሽ ይቆማል አትክልቱ እንደፈለገ ይንሰራፋል ያድጋል ከዛ በኋላ ስድግጦሽ ይቆማል በስነ ስርዓት ያፈር መከላት ያፈር መከላትን እንከላከላለን እንጠብቃለን ማለት ነውና ደግሞ በስፋት ቢሰራሁን አንደኛ ከወሌላ ቦታ የሚመጣውን እንትን ኤክስፖርት የሚገባውን እንትን እዚሁ ባለው ባርሶ አደሩ ባርሶ አደሩ ማቅረብ ስለሚቻል የገበያውን እንትን እንደፈርግ ማመጣጥን ይችላል ማለት ነው ይሄንን የጓሮ አትክልት በመትከሌ ያገኘሁት አሁን የገበያ እንደውም አሁን ላይ ቲማቲም በጣም ውድ ነው እስከ አንድ ሳጥን እስከ 1500 ምሽት በታጋጣሚ ነው አሁን ላይ ማለት ነውና ይሄ ለቤቴ ለኔ ትልቅ ነገር ነው በቃ ብዙ ነገር ደጉሙኛል አትርፎኛል እና ይሄንን አርሶ አደሩ አይቶ ቢጠቀም እንደው የበለጠ ኢኮኖሚውን ያዳብራል እንጂ አይጎዳም እንግዲህ የጓሮ አትክልት ጎመን ላይ መጀመሪያ እርሻ ከሁለት እስከ 3 ጊዜ ማረስ መቻል አለብን ከዛ በኋላ ይሄን ካረስን በኋላ የዘር እንዘራለን ዘር ስንዘራ በሄክታር ከ500 እስከ 700 ግራም ዘር በቂ ነው ከዛ ውጪ ምናልባት ከተክል ተክልና ከ በተክሉ በፈሩ መካከለ ያለው ርቀት በ60 ከ60 ከተክል ተክል ከፈርፈር ደግሞ 45 ሴንቲሜትር የሚርቅ ይሆናል ማለት ነው ከዛ ውጪ ግብአት አጠቃቀማችን ለጎመን ኮምፖስት እንጠቀም እንችላለን ከዛ ውጪ የተፈጥሮ ያልሆነ ወይም ደግሞ ሰው ሰራሽ መዳበሪያ እንጠቀም ከሆነ በሄክታር ኤንፒኤስ 150 ኪሎ ግራም በሄክታር መጠቀም ይቻላልብን ዩሪያ 75 ኪሎ ግራም በሄክታር እንጠቀማለን ማለት ነው ይሄን ካደረግን በኋላ ቀጣዩ የሚሆነው የአረም ስራ እንቅስቃሴ ነው አረም እንግዲህ አንደኛ አረም ለጎመን ከተዘራ ወይም ከተተከለ ከ20 እስከ 25 ቀን ባለው ጊዜ ውስጥ መታረም ይቻላልበት ሁለተኛው አረም ደግሞ ከ35 እስከ 40 ቀን ባለው ውስጥ መታረም ይቻላልበት ሌላው የተባይና የበሽታ አሰሳ ነው ይሄ ምን ጊዜ የሚካሄድ ነው ከተዘራም ከተተከለ ጊዜ ጀምሮ እስከ ምርት እስከሚሰበሰብበት እስከሚጠናቀቅበት ጊዜ ድረስ ሁል ጊዜ ያለ ገደብ ቅኝት እየተደረገ ክትትል መደረግ መቻላልበት ማለት ነው ሌላው እንግዲህ ጎመን ከ63 ቀን እና ከዛ በላይ ባሉ ቀናት ውስጥ ለምርት ይደርሳል ማለት ነው ይሄን ማድረግ ከቻሉ ሁሉም አርሶ አደሮች በየጓሯቸው ጎመን ማልማትና መጠቀም ይችላሉ ማለት ነው በተመሳሳይ ልክ እንደ ጎመን ከሁለት እስከ 3 ጊዜ መታረስ መቻል አለበት የማሳዝግጅቱ ይሄን ይመስላል ማለት ነው ዘር ስንመጣ ለቲማቲም በሄክታር ከ250 እስከ 300 ግራም ዘር መጠን ያስፈልገናል ማለት ነው ለአንድ ሄክታር ከዛ ውጪ ከተክል ስፔሲንጉ ወይም ደግሞ ርቀቱ 100 ሴንቲሜትር በ 40 ሴንቲሜትር ይሆናል ማለት ነው ለቲማቲም ከዛ ውጪ ግብአት ስንጠቀም የሰው ሰራሽ መዳበሪያ ለመጠቀም ኤንፒኤስ 200 ኪሎ ግራም ለሄክታር እንጠቀማለን ዩሪያም በተመሳሳይ 200 ኪሎ ግራም ነው የምንጠቀመው ለቲማቲም ማለት ነው አረም እንቅስቃሴ ላይ ቲማቲም የመጀመሪያው አረም ከ15 ከተተከለ ወይም ከተዘራ ከ15 እስከ 20 ቀን ባለው ጊዜ ውስጥ መታረም ወይም መኮትኮት መቻል አለበት ሁለተኛው አረም ወይም ኮትኳቱ ደግሞ ከ35 እስከ 40 ባሉ ቀናት ውስጥ መካሄድ መቻል አለበት ማለት ነው የ
ተባይና በሽታ ከተተሉ ሁሉ ጊዜም ይሆን ነው ሁሉ ጊዜም ከተተል ቁጥጥር ማድረግ መቻል አለብን ከዛው እጪ ምርት ቲማቲም ከተተከለ ወይም ከተዘራ ከ95 ቀን በኋላ ምርት መስጠት ይጀምራል ከዛ ቀን ጀምሮ በጥንቃቄ ምርት አሰባሰቡ ሳይባክን እየሰበሰቡ ለገበያ ሊወር ይችላል ለቤት መጠቀም ይቻላል ማለት ነውና ቲማቲምን በዛ አግባብ ከተጠቀምን ውጤታማን ሆናለን ማለት ነው ሁሉም አርሶ አደር ይሄን የሚጠቀም ከሆነ ከጓሮ እያመረተ እየቀጠፈ በሰቡን የሚመገብበት ከዛው እጪ ደግሞ ለገበያ የሚተርፍበት ስራ መስራት መቻል አለበት ማለት ነው ጓሮ አትክልት ጎመንና ቲማቲም እንዲሁም ሌሎችም እንደሚለሙ አይተናል ከዛ በተጨማሪ ደግሞ በጓሮ አርሶ አደር ቦታ የሚኖር ከሆነ ልክ እንደዚህ ፓፓዬ ማንጎ ሎሚ ሙዝ እንዲሁም ሌሎችንም ይያልማ መጠቀም ይችላልበት ይሄ እንግዲህ ትልቁ ጥቅሙ በተለይ በጓሮ በቅርበት ጧት ማታ ይወጣ አርሶ አደሩ ሊሰራው የሚችለው ሳይደክም መንገድ ሳይለፋ ግን ደግሞ በጓሮ በጠባብ ቦታ ብዙ ማልማት የሚችልበትና ለገበያ ማቅረብ የሚችልበት በሰቡን መመገብ የሚችልበት ስለሚሆን በተለይ ጓሮ አትክልት ላይ በጣም አትክልትና ፍራፍሬ ላይ ትኩረት አድርጎ አርሶ አደሩ ቢሰራ ጥሩ ነው አብዛኛው አርሶ አደሮቻችን በተለይ ከጓሮ ሰፊ ቦታ አላቸው ግን ይሄን አይጠቀሙም ያን አልፈው ጤፍና ስንዴ ለመዝራት ነው የሚወጡትና በተለይ ጓሮ ላይ ያለ የትኛውም ቦታ መልማት ይችላልና በተለይ ውሃ ሰንቀው ውሃ እንዲኖራቸው አድርገው ማልማት የሚችሉ ከሆነ በተለይ አርሶ አደር ገበያ ወጥቶ ጎመን ቃሪያ ቲማቲም እንዲሁም ፍራፍሬም ቢሆን መግዛት መቻል አለበት ለገበያ ማቅረብ መቻል አለበት እሱ አርሶ አደር ካላቀረበ ሌላው አካል ሊያገኝ አይችልም ገበያ ላይምና ይሄን ማድረግ መቻል አለበት አርሶ አደር ሁሉም አርሶ አደር በየጓሮ ውሃ ኖሮት እንደዚህ ያሉ አትክልትና ፍራፍሬዎችን ይያልማ በተለይ ደግሞ ከገበያም በተጨማሪ በሰቦቹን መመገብ በተለይ እነዚህ አትክልትና ፍራፍሬዎች በርካታ ጥቅም አላቸው ለምሳሌ አትክልቶች የቫይታሚን ሲ ያላቸውና ያንዳንዱ ሰው በሽታ እንዳይዘው ሊከላከሉ የሚችሉ ናቸው ፍራፍሬዎችም ሌላም እጅግ በጣም በርካታ ጥቅም ያላቸው ስለሆኑ ይሄን መጠቀም መቻል አለብን ያመጋገባችንንም ይቀይር ጉዳይ ነው የሚሆነው ሁልጊዜ ስጋ ሁልጊዜ ጮማ የሚሆን ከሆነ ሄዶ በኋላ በሽታ ነው የሚያመጣው ብቻውን ግን እነዚህ ቃሪያ ጎመን ቲማቲም እየደባለቀን ምን መገብ ከሆነ ልጆቻችንም እኛ ምን መገብ ከሆነ በርግጠኝነት የተሻለ ጤናማ የሆነ ትውልድ አርሶ አደሩም ጤነኛ ሆኖ ጤነኛ ከሆነ ደግሞ ቀጣይ በርካታ ስራዎችን ለመስራት መንቀሳቀስም ስለሚችል መጀመሪያ ጤነቱን መጠበቅ መቻል አለበት ጤነቱን የሚጠብቀው ደግሞ እነኚህን አትክልቶች እና ፍራፍሬዎች መመገብ ልጆቹንም እሱንም መመገብ ሲችል ነውና ይሄን ማድረግ ከቻለ በርግጠኝነት ጤናማ አርሶ አደር ከገበያ አትክልትና ፍራፍሬ የማይገዛ እና እንዲሁም እየሸጠም ጭምር በኢኮኖሚው የሚደጉም አርሶ አደር መኖር መቻል አለበት ማለት ነው። እሺ እንግዲህ አሁን እንዳልነው አሁን ያለንበት አርሶ አደራችንን በማየት ሁሉም አርሶ አደር ወደ ተግባር ገብቶ ይሄን ነገር ማድረግና መጠቀም መቻል አለበት በያስባለውና ይሄን ማድረግ ይኖርባቸዋል በያስባለው አመሰግናለሁ። ባሉ እንግዲህ ባለዩ እየመጣው ጠይቃቸዋለሁ። እሺ እንግዲህ አተለዩን እናንተ ስምሩ ነው እንግዲህ ጓሮ አትክልቱም የሚያብዘው ለኛም ፍሬም ይሰጣው እናንተ ምክር ሳይለየን ነው። እሺ እናመሰግናለን። ባሉ በርቱ። እሺ ሌላ ጊዜ እንመጣለን። እሺ እናመሰግናለን። ደስ ይለን። እሺ እናመሰግናለን።
እኔ እኮ በጣም የሚገርመኝ እንደዚህ ሰው መርቶ አመርቶ ቤቱ መጠቀም ሲችል ገበያ ሄዶ ገዝቶ ሸምቶ ሌላ ነገር መጠቀም ልብስ መግዛት ሲገባው ሄዶ ገበያ አትክልት ገዝቶ ሲጠቀም ይገርመኛል ይሄው እንደፈለገ እየተጠቀመ ነው አንደኛ ቤት ስለሚመረት ሌላ ባዕድ ኬሚካል የለውም እናቀዋለን ይሰራኑን ለጤንነት ያሰጋል ብለን ምንም ነገር አንጠራጠርም ንጹህ ነው ያብረተን ስለምናቀው ጥሬውን እንኳን ብንበላው ሌላ ባዕድ ነገር ስለሌለው ምንም ነገር በሽታ አስተላልፍብንም አዎ እኔም በዚህ ደስተኛ ነኝ ኦ ቲያገርሽ